የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን። ጋብለስ አሜሪካ፣ ጋብለስ ኢትዮጵያ። ምን ልላችሁ መሰላችሁ? ከልብ ስሙኝ። ቪዲዮውን ሲጨርሱት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ሳርጉት። ምን ልላችሁ መሰላችሁ? ኧረ ክፋታችን በዛ፣ ኧረ ተው ክፋታችን በዛ። የምንሰማው ሮሮ የምንሰማው ብዙ የከፋ ነገር ነው። ኧረ ለስደት ዓለም አትቸኩሉ። በስደት ዓለም ላይ ብዙ ነገር እየሰማን ብዙ ስቃይና መከራ፣ ከብርሃን ሀገራችን ወጥተን ወደ ጨለማ እየገባን ነው። ተው ሀገራችን እንዲህ እያበራ ወደዚህ እየሄድን ነው ጋይስ፣ ግን ወደዚሁ እንቆይ። ኧረ ተው እየጨለመብን ነው ሀገራችን ላይ። ከሀገር ያልወጣችሁ ከሀገር ያልተሰደዳችሁ ሰዎች አትሰደዱ። ህጋዊ መንገድ ካልሆነ ሁሌ አደጋ፣ ሁሌ መከራ፣ ሁሌ ስቃይ እየታየ ነው። የምናየው በወገናችን ላይ የሚደርሰው በወገኖቻችን ላይ የሚደርሰውን ነገር ግፍና ስቃይ የከፋ ሆኗል። እረ እንጠንቀቅ። ወደ ሰው ሀገር ላይ እየተሰደድን በየበረሃው አንለቅ። ሀገራችን በችግር ብናልቅ በችግር ብንሞት ይሻለናል። አትሊስት ሀገራችን ላይ እንቀበራለን እና ከፍተናል። ወደ ስደትም ወስደን ሰው ቢሞት ሰው ቢያልቅ የማይገባን ሰዎች በሰዎች ደም በሰዎች ጉልበት በሰዎችን ስጋ ገንዘብ እየሰሩ እየነገዱ የሚኖሩ ሰዎች አሉ። ለነሱ ደስታ ለማስደሰት ብለን ሀገራችን እየለቀቅን እየወጣን አንለቅ በየበረሃው። ሀገራችንም ላይ የሚሰራ ነገር አለ። ሀገሪቷ ላይ የሚለማ ነገር ሞልተዋል። አልሙ፣ ገጠር ግቡ፣ አዲስ አበባ ስሩ፣ ቆሻሻ አጽዱ፣ ሽንት ቤት አጽዱ፣ ሊስትሮ ስሩ። የሚሰራ ሞልተዋል። ባህር ዛፍ ቅጠል ልቀሙ፣ ባህር ዛፍ ትከሉ። ሀገሩ ላይ ስራ ሞልተዋል። ስራ ስሩ። ለስደት አትሩጡ። ሰው ቤት እየዞራችሁ ልብስ ጠቡ። ልብስ ብታጥቡ ትቀየራላችሁ ጋይስ። ኧረ ተው። እኛስ ውጭ ወጥተን ስላለን አይደለም የማወራው። ወጥቼ በስደት በሌላው ዓለም በነበረበት ሰዓት የነበረብኝ ስቃይ አየዋለሁ። ዛሬ እግዚአብሔር ፈጣሪ አምላክ እየተመሰገነ ይሁን። ከዚህ አይነት ጨለማ ውስጥ አውጥቶ እዚህ ጋር ብርሃን ላይ አድርጎኛል። ዛሬ ፈጣሪ አምላክ እዚህ ጋር ያደረገኝ አምላክ ደግሞ ዛሬ አይኑን አልወጋም፣ አይኑን አላጨልምም። ብርሃኔን የከፈተ አምላክ ጊዜ ከሱ ጋር መሆን ከሱ ጋር መኖር አለብኝ። ተው ወገኖቻችን፣ እየተባላን ነው፣ እየተጎዳዳን ነው፣ እያደግን የነቃን የፈቃን እየመሰለን በጣም ብዙ መዓትና ብዙ ነገሮችን እያመጣን ነው ወደ ሀገራችን። ብርሃን ይሻለናል፣ ብርሃን ይሻለናል። ከዚህ ጨለማ ያወጣን ፈጣሪ አምላክ ወደ ብርሃን ሲያመጣን ደግሞ ብርሃኑ ላይ እንጠቀም፣ ብርሃኑ ላይ እንጠቀም። ከብርሃን የተሻለ ምንም ነገር አይሰጠንም ፈጣሪ አምላክ። የትም ብትሄዱ የትም ብትዞሩ ለሆዳችን ነው። ከዛ ውጪ የምንጠቀምበት እና የምንበላበት ነገር ምንም የለም። የምናገኘው ለሆዳችን ብቻ ነው። አገራችን ላይ ብትሰሩ አገራችሁ ላይ ብትንቀሳቀሱ ታድጋላችሁ፣ ትኖራላችሁ። ተቀምጠን ቀን ሙሉ ቤት ውስጥ ተቀምጠን በዚህ ሚዲያ ስንሰዳደብ የምንውል በቤት አዝነን ተክዘን ተቀምጠን የምንውል ማዕት ሰዎች አለን። የከፈተልንን ብርሃን አንዝጋው። ብርሃኑን እንዲበራልን ወደፊት እንሂድ። ይሄ ነው የምላችሁ። ከዚህ የበለጠ ልላችሁ የምችል መልእክት የለኝም። እግዚአብሔር ፈጣሪ አምላክ ሀገራችንን ሰላም አድርጎ በሰላም ህዝቡ አንድ እንዲሆን እሱ ነው መጸለይ ያለብን። ከፍቷል፣ እየተባላን ነው፣ እየተላለቅን ነው። ሰው ሀገር ገብተን ለሰው ሲሳይ የሆን ነውና ከስራ ጋር እንሄድ፣ በስራ እንቀየር፣ በስራ እንደግ፣ በስራ ሀብታም እንሆን። በነገር ሀብታም መሆን ጠቃሚ አይደለም እና ከዚህ ጨለማ የሚያወጣን አምላክ እሱን እያመሰገንን እንኖር። አመሰግናለሁ። እወዳችኋለሁ። ጋብለስ ኢትዮጵያ፣ ጋብለስ አሜሪካ።